አመቱ የሂሳብ ሰው ማን ነው የሚለውን ዝግጅታችንን ማቅረብ ከጀመረን ሶስት አመታትን አስቆጥረናል አባከስ ወይም ሶሮቫን መነሻው ቻይና ና ጃፓን ነው ታዲያ ልጆቻችን በአባከስ ሂሳብን ቢማሩ የመጀመሪያው ነገር ሂሳብን በቀላሉ ይረዱታል ይህ ብቻ አይደለም ለሌላም ነገር ያግዛቸዋል ሌላው ምንድን ነው ትምህርታቸውን በትኩረት እንዲያጠኑ በትኩረት እንዲሰሩ በጣም ትልቅ እገዛ ያደርጋል ይህ ብቻ አይደለም ሌላም አገልግሎት አለው ሌላው ጥቅም ምንድነው ልጆቻችን በሂሳብ ትምህርት በጣም ጎበዝ እየሆኑ በመጡ ቁጥር ለፈጠራ ስራ ራሳቸውን ያነሳሳሉ ካልተገቡ ፊልሞች ካልተገቡ ስልኮችም ራሳቸውን ይቆጥባሉ ከቴክኖሎጂ ግን አይርቁም ይህንን ማሳያ እኛ ለሶስት አመታት ያስተማር ናቸው ልጆች ዛሬ በኮምፒውተር አስገራሚ አስገራሚ ፕሮግራሞችን ሰርተዋል ምን ላይ ደርሰዋል የሚለውን ከዚህ ቀጥሎ እንከታተል በነገራችን ላይ የአመቱ የሂሳብ ሰው ማን ነው የሚለው ውድድራችን በገና በዓል ቀን የጃፓኗ አምባሳደር ኢቶ ታካኮ በተገኙበት ተካሂዷል በተለይ ልጆቻችን በአለም አቀፍ ደረጃ ተወዳዳሪ እንዲሆኑ በማሰብ ብዙ ነገሮችን ለመስራት ካለን እቅድ የተነሳ ነው እሳቸውን የሚጋበዝ ናቸው ለወደፊቱ ብዙ ተስፋ አለ ብለን እናስባለን ይህ ብቻ ሳይሆን በአለም አቀፍ ደረጃ ራሱ ጃፓን ውስጥ የሚካሄድ ትልቅ ውድድር አለ ልጆቻችን በሂሳብ ትምህርት ጎበዝ እንዲሆኑ ብቻ ማድረግ ሳይሆን በሚቀጥሉት ጊዜያቶችም ከሌሎች አገራት ህጻናት ጋር ተወዳድረው ውጤታማ እንዲሆኑ ቴክኖሎጂውን ወደዚህ እንዲያመጡ እቅዳለን እና እስኪ አባከስ ተምረው አዳዲስ ነገርን ከፈጠሩ ልጆቻችን ጋር ቆይታ እናደርግ ተመልሽ ይመጣለሁ ኔ እኔ መሆን የምፈልገው ይሰራሹ ካባከሱ በኋላ ካባከሱ በኋላ የሰራውት ሌተርን ወደ ስፒች ወይም ደግሞ ጽሁፍን ወደ ንግግር የሚቀይር አፕሊኬሽን አሁን ላይ በመስራት ላይ ይገኛለሁ እና ደግሞ የራሴን ቻትም እየሰራሁ ነው በተጨማሪም ደግሞ ትምህርት ቤት ላይ ደውል ሲደወል የትምህርት ቤት ደውል ሲደወል በኮምፒውተራችን የምንቆጣጠርበት አፕሊኬሽንም አሁን ላይ የሚገኘው አሁን ላይ እየሰራሁት ያለሁት ወይም የመጣሁት ሌተርን ወደ ስፒች የሚቀይረውን ነው ሌተርን ወደ ስፒች የሚቀይረው አፕሊኬሽን የሚሰራው በችቲሜል ና በጃቫስክሪፕት ነው ችቲሜል የሚሰራው የምናየውን ነገር ይሄ ቪዥዋል የሆነውን ነገር ለምሳሌ ቴሌግራም ስንል ስልካችን ላይ የራሱ የሆነ አይከን አለ አደለ ቴሌግራም እንደሆነ የምንመርጥበት እነዛ ነገሮችን የሚሰራልን ችቲሜል ይባላል ማለት ነው ጃቫስክሪፕት ደግሞ ባክግራውንድ ነው ለምሳሌ መደመር መቀነስ የሚሆን አፕሊኬሽን ከሆነ ያንን ነገር የሚሰራው በጃቫስክሪፕት ነው ከቨሩ ደግሞ የሚሰራው በችቲሜል ነው ማለት ነው ይሄ አሁን የምሰራው አፕሊኬሽን ደግሞ ጥቅሙን ስንመለከት አይነ ስጉራን የሆኑ ሰዎች ይህንን ነገር መጠቀም ይችላሉ ማለት ነው ማለትም ማየት ካልቻሉ በድምጽ ሊገባቸው ይችላል ማለት ነው ሁለተኛውን ጥቅሙን ደግሞ ስንመለከት አሁን ላይ እንደዚህ አይነት አፕሊኬሽኖች በጣም ብዙ አሉ አለም ላይ ደግሞ አዲስ ነገር የለም ሁሉም ሰው የራሱን እያሻሻለ እያሻሻለ ሲመጣ አዲስ ሊባል ይችላል እና እኔ ደግሞ አሁን ካለው ላይ ያሻሻልኩት ምንድን ነው አሁን ላይ ያሉት ሌተርን የሚቀይሩት አፕሊኬሽኖች ምንድን ነው የሚያደረጉት በኦንላይን ነው የምንሰራው ማለት ነው ገንዘብ ከፍለን የምንሰራው ማለት ነው ምክንያቱም ኦንላይን ካልሆነ አይሰራለንም ለምሳሌ ኢንተርኔት ላይ የራሱ ስንገባ ራሳችን ስልክ ላይ የሆነ ነገር ትራንስሌት አድርገን ማዳመጥ ከፈለግን ግዴታ ዋይፋይ ወይም ኦንላይን መሆን አለብን ወይም ብር ያስፈልጓል ወይም ሞባይል ዳታ ማብራት አለብን ማለት ማለት ነው እና ይህን ነገር ደግሞ ሳይበራ እንደ አፕሊኬሽን ሰርተ ነው ምንም አይነት ገንዘብ ሳናወጣ ውጭ ሳናወጣ የምንጠቀምበት አፕሊኬሽኖችን ይህን አሁን እየሰራ ያለውበት አፕሊኬሽን ነው እና ይሄ ደግሞ በኢኮኖሚ ላነሱ ሰዎች ወይም ዝቅተኛ የሆነ ኢኮኖሚ ላላቸው ሰዎች የሚጠቀም አፕሊኬሽን ነው እና ደግሞ ቻትም እየሰራ ነው እንደ ልብ ኢንተርኔት በማይሰራበት ሀገር ላይ በመሆኗ እንደ ልብ ዋይፋይም የማናገኝበት ቦታ ላይ በመሆኗ እንግዲህ ልጆቻችን ገና ብዙ የሚያውት የእኛን ችግሮች አሉ እነዛን ችግሮች ለመፍታት ነው ጥረት የምታደርገው እንግዲህ አይነ ስውራን ህጻናትም ስለ አይነ ስውራን ህጻናትም ያሳስባታል ስለዚህ የሚማሩበት ድምፅ ሰምተው የሚረዱበትን መንገድ ነው የፈጠረችውና ሞቅ ያለ ጭብጨባ እኔ ሮድስ ካልኩሌተር ወይም እንደ መደበኛ ካልኩሌተር ሳይሆን በተጨማሪም ሌሎች ሌሎች ነገሮችን ሊሰራ የሚችል ካልኩሌተር ለምሳሌ አሁን ቦዲ ማስ መስራት የሚችል ካልኩሌተር እና በተጨማሪም እዛ ካልኩሌተር ላይ እንደ ጌም አይነት የሆነ ገስ ጌም የሆነ አይነት እንደዛ አርገን ተርቻለሁ ምንድነው ካልኩሌተሩ የሚሰራው ቦዲ ማሳችንን ይሰራል ምን ማለት ነው አካላችን ጥሩ አመጋገብ ላይ ነው ያለው ኦር አይደለም የሚለው ለማረጋጋት ይሄን ካልኩሌተር መጠቀም ይችላል ካሉንም ደግሞ ምን እናረጋለን ጌም ኦር ጌም ጌም እዛ ላይ ዘና የሚያደረገን ነገር መጩት ከፈለ የቁድር ግምት ጌም አይነት ነገር ዘሌ ጨምሪበታል ይህንን ለመስራት ሶስት አይነት ነገሮችን ተጠቅም ያለ ችቴሚል ሲስ እና ጃቫስክሪፕትን ተጠቅም ያለው ችቴሚል ተጠቀምኩት ስትራክቸሩን ኦር እዛ ላይ ምጽፎውን ጽሁፎች ለመጻፍ ስልስ ኤችቲኤምኤልን ተጠቅም ያለው ሴሲስ ደግሞ ስታይሉን ዊድ ሄት ምና ለመስራት ተጠቅም ያለው ጃቫስክሪፕት ፈንክሽኑን ለመስራት ነው እና በአጠቃላይ እኔ ሰራውት ነገር ካልኩሌተር ካልኩሌተር መስራት የሚችል መደመር መቀነስ ማካፈል ሞጁል ቦዲ ማስ መስራት የሚችል ና ጋስ ጌም ያለው የመጀመሪያ በእነዚህ ሶስት ነገር ውስጥ ተጠቀሚ ሁለተኛ ደግሞ በስክራች ሹቲንግ ጌም ኦር የሽጉት ጌም አይነት ነገር ሰርቻለሁ ይሄ ስክራች ደግሞ ጥቅሙ ምንድን ነው እዛ ላይ የተለያዩ ነገሮች ኮዱ የሚሰጠ ለምሳሌ እንደ ፔችፒ አይደለም ፔችፒ ራሳችን ነው ኮዱ የምንጽፈው ስለዛ እዚህ ላይ ደግሞ ቀለል የሚያደርግልን ከሁሉም ነገ ከመጻፍ አይነቶች ቀለል የሚያደርግልን ራሱ ስለሆነ ኮዱን የሚሰጠን ኮዱን ብቻ እኛ ካወቀን ኮዱን ከተረዳ ነው እዛ ላይ መገልበጥ ብቻ ስለሆነ ቀላለው ስለዚህ ሰራውት እኔ ሾት የሽጉዝ አይነት ነገር ሰርቻለሁ ሶስተኛ ደግሞ የራሴ የሆነ ፖርትፎሊዮ ዌብሳይት ማለት ስለ ራሴ የሚያስተዋውቅልኝ ስለ ራሴ የራሴን ዌብሳይት በተጨማሪም እነዚህ ሶስት ነገሮች ሰርቻለሁ ማለት ነው እሺና መሰግናለና ዶንያስ ስለዚህ እስኪ አሁን እኔ ሌሎቹን እስክጠይቅ ድረስ እኔ ጥሩ አመጋገብ ላይ ነኝ አይደለም የሚለው ማረጋገጥ ትችላለህ እሺ ልስጥ ክብደቴ ክብደቴ 67 ቁመት ሜትር ከ65 እስከዛ እስኪሰራ እስኪ አማኒኤል እንሱት ወዲያውኑ መልሱ እሺ ስለዚህ ወላጆች እንዲሁም በኋላ ላይ ምን አልኩኝ ሀ ኖርማል ት ትንሽ መቀነት እንዳልጨምር ግን እንቅስቃሴ ላሁላችንም በዚሁ ፍጥነት በጣም ይገርሟል እስኪ አንድ ወላጅ ወደዚህ ልግ ብዝቨርት ስታርት ዱንግ ኤክሰርሳይ ይላል በእውነት በጣም ነው የሚገርማችሁ በፍጥነት ነው የሚያወጣው በጣም ጎበዛ ዱንስ በጣም ይገርማት እ ንገረኝ ክብደት 69 ቁመት ሜት ሜት እኩል እኩነ ግን የምንለካካለን ነው ትክክል ማለት ነው ቢም ማይ ወርጎሪ እሺ ስሜ አማኔል ሰለሞን ይባላል እኔ የሰራሁት ሁለት ነገሮች ናቸው አንዱም በሲምፕል ጌም ነው ሲምፕል ጌም የምንለው አሁን ለምሳሌ ጥያቄዎች ሶስት ጥያቄ ይላቸዋል አለው እነሱም አንደኛው ጥያቄ መጀመሪያ የሚሰጠን ለመጫወት ዝግጁ ነህ ይለናል ከዛ የስ ኦር ነው እንለዋለን የስ ካለ ወደ ጥያቄ ይጀምርልናል ከዛ ወደ ጥያቄው በምን ጀምርበት ሰዓት አንደኛው ጥያቄ የአባክስ ጥያቄ ይጠይቀናል ለምሳሌ አሁን 75 ሲደመር 69 ከዛ መልሱን ትነግረዋለ ከዛ አሁን ትክል ኮንክ ትክል ነህ ይላል ትክክል ካልነ ደግሞ ዩአር ትክል አይደለም ይላል ከዛ ከዛ ሁ ሶስተኛው ጥያቄ ደግሞ ከኮምፒውተር ላንጉጅ ምርጡ ላንጉጅ ምንድን ነው ይለዋል በሚጠይቅበት ሰአት አሁን ለምሳሌ ሁላችንም የምናውቀው ንግሊሽ መሆኑን ነው የምናቀው ንግሊሽ በምንልበት ሰአት እሱም ዩአር ትክክል አይደለም እንደማለት ነው ይልል ይለናል ትክክል አይደለም እንግሊዝ የኮምፒውተር ላንጉጅ የምንለው ምርጥ ቋንቋ በጣም መረዳት የምንችልበት ፓይተን ነው ስለዚህ ፓይተን በሚጻፈው ሰዓት ትክክል ነው ይላል ስለዚህ ከዛ ወደ የሰራው ደግሞ ዌብሳይት ደግሞ ስለ ብላክ ሆል ነው ዌብሳይቱ ዌብሳይቱም ስለ ብላክ ሆል ጽሁፎች አሉት ኢሜጆችም አሉት አሁን ስለ ብላክ ሆል ማወቅ ከፈለገን ዌብሳይቴን አማኔል ዶት ኤችቲኤምኤል ዌብሳይት ላይ አሁን ፐብሊሽ አላረኩትም እንጂ ፐብሊሽ ካረኩት እሱ ላይ ሰርች በመታረብበት ሰዓት የኔ ዌብሳይት ታገኙና የብላክ ሆል ነገሮች ያስረዳቸዋል ማለት ነው ስለዳመጣችሁን አመሰግናለሁ በነገራችን ላይ ልጆቻችንን ልናደንቃቸው ይገባል አማኑኤል ስንት ዓመት ነበር ዘጠኝ አመቱ ነው ሁልጊዜ እንደ የእድሜ ሌብላቸው እንደ የአስተሳሰብ ደረጃቸው በዚህ እድሜያቸው ይሄን ነገር መስራታቸው ማውራታቸው ሀሳባቸውን ያለ ፍርሃት መግለጻቸው በጣም የብዙ ልጆች ችግር እንግዲህ በጣም ከ20 ዓመት በላይ ህጻናት ላይ ሰርቻለሁ ፕሮግራም በጣም ብዙ ልጆች ሀሳባቸውን መግለጽ ይከብዳቸዋል ምክንያቱም እኛ ስናድግ ዝምበል የትልቅ ወሬ አታውራ ደግሞ ከተሳሳትንም እንስቅባቸዋለን። ንስቅባቸዋለን ተሳሳት ክንላቸዋለን ሌላው አለም ግን ልጆቻቸው በጣም በኮንፊደንስ እንዲሰሩ ያደረጋቸው ያዳምጧቸዋል ስተትም ቢሆኑ ያዳምጧቸውና ትክክለኛ ነገር ካለ ትክክለኛውን ነገር ይነግሯቸዋል ካልሆነ ደግሞ ምን ያደርጓቸዋል ያርሟቸዋል ካሎኒ ደግሞ በቃ በእድሜያቸው መግለጽ የሚችሉትን ሀሳብ ገልጸዋል አይደል እንዴ እንግዲህ የዛሬ 10 አመት እና 20 አመት ራሱ አማኒኤል በጣም ብዙ ነገር ያስተካክላል እኔ ግን አማኒኤል ሁሌ ልዩ ለውጡን ሳይ በጣም ስለምደሰት ትንሽ ልጅ ሆኖ ነውኛ ጋር የመጣውና በጣም ነው ማደንቀው በጣም ነው መወደው አጨብጭቡለ በጣም ነው መወደው ኢትዮጵያስ ጋር ስትመጣ እኛ ስንሰራ እንደ ልጆች ቁጭ አትልም ትመጣለች ምንድን ጠፋሽ እሽ ላስተካክል ወንበር ታመጣለች ታስተካክላለች እና ሁሌ እኔ የምሰራውን ነገር በቅርበት እንዲሁም አንድ ቀን በጣም ደክሞኝ ስለነበረ ሙሉ ፕሮግራም መርታለች እና ልጆችን አወዳደረችልኝ አጫወተችልኝ ስለዚህ እኛ ጋር በቅርበት ስለምትገባ በቅርበት ስለምታይ ችግራችንንም በቅርበት አይታለች እና የሰራችው አፕሊኬሽን ከዛ ጋር የተያዘ ይመስለኛል እስኪ ስሜ መን ቴዎድሮስ ይባላል ዛሬ እንግዲህ የመጣውት ያሰራውትን አንድ ዌብሳይት ላሳያች ነው ዌብሳይት እንግዲህ ለመባል ፐብሊሽ መደረግ አለበት ነገር ግን አልተደረገም ይሄኛው የሰራውት ዌብሳይት ስለ ኢትዮጵስ አክቲቬትን የሚያስተዋውቅ ነው ይሄ ማለት ማንኛውም ሰው ካለበት ቦታ ለምሳሌ ከቡታጅራ የሚኖሩ ተማሪዎች እዚህ መጥተው ግዴታ ሀሁለት መጥተው መመዝገብ አይጠበቅባቸውም እዛ አለ ብራንች ነገር ግን ከዛ ራቅ ያለ ቦታ ላይ የሚገኙ ሰዎች ግዴታ አዲስ አበባ መምጣት አይጠበቅባቸውም እዛው ባለው ዌብሳይት ላይ መመዝገብ ይችላሉ በሚመዘገቡበት ጊዜ አሁን ኤችቲኤምኤል እንዳሉት ማርክፕ ነው ለማሳየት ነው ተመዘገበ ብቻ ነው እንጂ የሚለው ፋይሉኛ ጋ አይኖሩም ይሄ ግን ለድርጅቱ ለኢትዮጵያ ሳአክቲቬትም የሚደርሳቸው ፋይል አለ ይሄ ማለት ለምሳሌ በአሁን ሰዓት ላይ አንድ ሰው እዚህ ዌብሳይት ላይ ቢመዘገብ ያለው ነገር በሙሉ እድሜው ሁሉም ነገር ኢንፎርሜሽን ወደ ድርጅቱ ላይ ይሄዳል ማለት ነው ስለዚህ መቆጣጠር ይችላሉ ምን ያህል ተማሪ አለን ምን አይነት ትምህርት ነው የሚፈልገው ሳምንታዊ ትምህርት ነው ወይስ ወራዊ ላይ መመዝገብ የሚፈልገው ያስመርጠናል ስለዚህ እሱም በሙሉ ሞልተን በሰጠነው ጊዜ ኢንፎርሜሽኑ እንዳልኳችሁ ድርጅቱ ጋር አለ ከዛ የኢንፎርሜሽን ኢንፎርሜሽን ድርጅቱ ለምሳሌ በጣም ሩቅ ከሆነ ወይ ደግሞ ማይመች አካባቢ ላይ የሚገኝ ከሆነ ይቅርሳ ይሄንን ነገር ማድረስ አችልም ብለው ይነግረዋል ነገር ግን የሚያስፈልገውን ነገር ሁሉ ካሟላ በጣም ቅርብ ከሆነ በቃ ኢንፎርሜሽኑን ካሟላ ያንን ዌብሳይት አክሰስ እንዲያደርግ ይፈቅድለታል ማለት ነው ስለዚህ ያ ዌብሳይት አክሰስ እንዲደረግ ከተፈቀደ ለምሳሌ ያህል ሁለት አይነት ጌሞች ይዥ መጥ ማባዛትን ኤክሰርሳይዝ ለማድረግ የሚረዳ ጌም ና መደመርን ኤክሰርሳይዝ ለማድረግ የሚረዳ ጌም ነው ማባዛትን ኤክሰርሳይዝ የሚያደረገው ያው ሶስት ዲጅት በአንድ ዲጅት ማባዛት ነው መደመር ላይ ግን ምንድን ነው ኢትዮጵስ አለች እዛው ጌሙ ላይ ከዛ ኢትዮጵስ ጥያቄ ትጠይቋቸዋለች ለምሳሌ ስፒከር የማይሰራ ኮምፒውተር ምናምን ያለው አለ ስለዚህ መስማት አይችልም ስለዚህ ለእነሱ ደግሞ በቴክስት ፎርም ወይም ቁጥሩ እያያችሁ መልስነት መልሶ ያደርጋል ስለዚህ ነው ዌብሳይት ይህንን ይመስላል እንግዲህ እኛ ይህን ሁሉ ሶስት ዓመት ሙሉ ስናስተምር ለኢትዮጵስ አክቲቤት አባከስ ዌብሳይት አልሰራ ነው ነበር እንግዲህ ችግር የሚፈቱ ልጆች ማለት እነዚህ ናቸው በጣም የሚገርማችሁ ዮሴፍን ላምጣውና እና ዮሴፍ ዮሴፍ ከዛ ህሊና ባለፈው በቴሌቪዥን አቅርቤው አንድ ጓደኛ ፕሮግራሙን ተከታተለና ወዲያውን የደወለልኝ እናንተ እያስተማራችኋቸው ግን እኔ ትንሽ ቆይተው ልጆቹ እናንተን የሚያስተምሯችሁ ይመስለኛል አለኝ እና በጣም ገረመው በቃ እናንተ ቁጭ ብላችሁ ከነሱ ብትማሩ ይሻላል እና ልጁ የሚያወራው ነገር በጣም ገርሞኝ ነው የደወልኩልሽ አለኝ ዮሴፍ የሰራውን አፕሊኬሽን ይነግረናል አፕሊኬሽን ሳይሆን ጌም ነው ጌም ነው የሰራው ጌሙ ግን ለመጫወት ብቻ ሳይሆን እንዴት አይነት ችግር ፈቺ እንደሆነ ወይም ደግሞ እንዴት ችግራችንን እንረዳለን የሚለው ነገር የውጭውን ነገር ብቻ መገልበጥ ሳይሆን እኛም ሀገር ያለውን ችግር ለመለየትና መፍትሄ ለማምጣት የሚረዳ ነው ልጆቻችን ከኛ መብለጥ አለባቸው ከኛ ከበለጡ ነው ለውጥ የሚመጣው እኛንም መድገም የለባቸው አደል እንዴ እኛን የሚደግሞም በጣም ቆንጆ ነው ግን ከኛ መውረድ የለባቸውም ቢያንስ በልጠው ለውጥ የምናይበት ምክንያቱም እኛ ከወላጆቻችን ትንሽ የተሻለ ነገር ለመስራት እየሞከርን ነው እናንተ ደግሞ የተሻለ ልጆቻችሁ የተሻለ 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 ነገር ሲሆን እኛ እየደከምን እየደከምን ስንመጣ እነዚህ ልጆቻችን ናቸው የሚረከቡት ሀገርን የሚረከቡ ራሳቸውን የሚያስተዳድሩ የሚለወጡና እኛም በደከምንና መስራት በማንችልበት ሰዓት እናንተ ናችሁ የምትከፍሉን ያለበለ እናንተ ደግሞ ሳትሰሩ እኛ ደግሞ እኛ ከእንደገና አርጅተን ወይኔ ልጄ እንደዚህ ሆነ ከዛ እንዴት ነው ከእኔ የሚጠይቅ ምናም ከሆነ በቃኛ ፌል አረግን አደለ ግን እናንተ እኛን የምትቀይሩ የምታሳርፉ ለሀገራችን ለውጥ የምታመጡ መሆን አለባችሁ ለዛ ደግሞ እኛንን የምንደክመው በጣም ጥቂት ጊዜ ነው የምንደክመው በነገራችን ላይ ልጆቻችን መሰረት የሚይዙበት እድሜ ይሄ እድሜ ነው 14 15 16 17 በሆናቸው ጊዜ ይቀለናል በልጅነታቸው ላይ ግን በጣም መስራት አለብን ትልቁ የምንሰራው ነገር ደግሞ መድከም ማስተማር ምናምን አይደለም እኛ ጊዜ መስጠት ልክ እንደ ዛሬው ማለት ነው በጣም እናመሰግናለን እስኪ ደግሞ ንገራቸው የሰራው እሺ በመጀመሪያ አድሉ ስለ ስጠኝ አመሰግናለሁ ስሜ ዩሴፍ ይባላል እና አሁን ማቀርብላችሁ አሁን ከችግሩን ጀመር አለማችን ላይ አሁን ችግር በጣም ትልቅ ችግር የሚባለው የዓለም ሙቀት መጨመር ነው በጣም ያሰሰበ ያለው ተቻለም እናም ይህን ችግር ለመፍታትም አለም አቀፍ መሪዎች የሚሳተፉበት ኮፓ 27 የሚባል ጉባኤ አለ ያም ጉባኤ ምንም እስካሁን ድረስ መፍትሄ እያመጣ አላመጣም እስካሁን ግን አሁን እና ውቀት የአለም ውቀት በጣም እንዲጨመር ያደረገው የዛፎች አለመኖር ወይም የዛፎች መመንጠር እና በእሱ ፋንታ የተለያዩ ፎቆች መገንባታቸው ነው ፎቆች ያስፈልጋሉ እናቃለን ግን ዛፎችም በዚያው መጠን አብረው አንድ አብረው አብረው መሆን አለባቸው አሁን ጠቅላይ ሚኒስቴራችን ያው እንዳስጀመሩ ችግኝ ተከላ እንደሱ ቢኖር በቃ ሁሉም አለም እንደሱ ቢያደርግ ግሎባል አርሚንግ ይጠፋል ሙሉ ለሙሉ አረንጓዴ ይሆናል አላማ ተሸልመዋል እና እኔ ሰራውት ግን ከዚህ ጋር የተያያዘ ነው ዛፉን ለዛፍ ማደግ ፀሐይና ውሃ ወሳኝ ጥቅም አላቸው ዛፉ ውሃውን በነካው ጊዜ ስኮራችን ይጨምራል። እና በተመሳሳይም ፀሐይን በነካ ጊዜ ስኮራችን ይጨምራል ፎቁን ከነካ ግን ስኮራችንም ቀንሶ ላይፋችን ይቀንሳል ይህም ምን ሞት አለን እኛ ለማሳየት ነው በአለም ሙቀት መጨመር የሚሞቱ ብዙ ሰዎች አሉ እና ቀይን ለመቀነስ እንደ ጌም ሰርቻሉ እናመሰግናለን ስሜ ህሊና ይል ይባላል እኔ የሰራውት ጌም ደግሞ ስፔስ ውስጥ ነው ከዛ አንድ ሰው አለ ከዛ አንድ እንደ ኤሊየን እና አንድ ደግሞ ስታር አለ ከዛ ልክ ስንጫወጥ ሰውን እናንቀሳቀሰዋለን እስታሩ ግን በማናቀው በቃ በተለያየ ቦታ ነው የመጡት ከዛ ስታሩን በምንነካበት ጊዜ እስኮራችን እየጨመረ ይሄዳል ግን ኤሊያኑን በምነካበት ጊዜ እስኮራችን እየቀነስ ሄዳል እስኮራችን ዜሮ ሲሆን ሁሉም ነገር ያቆማል ከዛ እንደገና ነው የምንጀምረው ማለት ነው ኢልሃም በጣም ጎበዝ የሆነች በአባከስ በጣም ጎበዝ ተወዳዳሪያችን ናት ሌላው ምንድነው ኢልሃም ትንሽ ተፈራ ነበረ እኛ ደግሞ እንደ ፕሮግራም ተማሪዎች በትምህርት ቤት ትምህርት ይማራሉ ጎበዝ ለመሆን በጣም ብዙ አስተማሪዎች ጥረት ያደርጋሉ እኛ ግን እዚህ ያለ ነው ልጆች ደፋር እንዲሆኑ ሀሳባቸውን መግለጽ እንዲችሉ ማስረዳት እንዲችሉ እውቀታቸውን የሚደብቁ ሳይሆኑ የሚያስተላልፉ ሲያስተላልፉ ከሌላም የሚተላለፍላቸው በጣም ጀነረስ ሲሆኑ ማለት መስጠት የሚወዱ ልጆች እንዲሆኑ ነው ብዙ ጊዜ የማይናገሩ የሚፈሩ ልጆች ምናልባትም ከነሱ ብዙ ሰው መቀበል ይችላል በፍርሃታቸው ምክንያት መቀበል ሳንችል እንቀራለን ስለዚህ ልጆቻችን እንዲያወሩ ሀሳባቸውን እንዲገልጹ ያላቸውን እውቀት እንዲያወጡ ያላቸውንም ነገር እንዲያካፍሉ ማድረግ የምንችልበትና መሰረት የምንጥልበት እድሜ ይሄ ነው ከኢልሃምም የተማር ነው ይሄ ነው ኢልሃም ዛሬ ብቻን ሀሳቧን መግለጽ ለመግለጽ መድረሷ በራሱ ለኔ ትልቁ ውጤት ነው እስኪ ለኢላ ያለ ጭብጨባ ጎበስ ተማሪ በመጀመሪያ ድሉ ስለተሰጠኝ አመሰግናለሁ ስሜል ሀም መሐመድ ይባላል አሁን ስለሰራቸው ሁለት አንድ አንድ ጌም እና አንድ ቪዲዮ አጭር ፕሬዘንቴሽን አቀርብላቸኋለሁ። በመጀመሪያ ጌሙን ስንመለከት ጌሙ የተነሶበት ችግር። አሁን በአብዛኛው ልጆች በጣፋጭ ምክንያት ጥርሳቸው ላይ የተለያዩ ችግሮች እየመጡ ነው እና በጣም ጣፋጭ በመብዛቱ ምክንያት ማለት ነው የተለያዩ ችግሮች እየመጡ ነው ከዚህም በመነሳት እኔ የሰራውት ጌም እኔ የሰራውት ም ባክድሮፑን የውሃ ዳርቻ አድርጌው ከዛ ከላይ ከላይ የሚዘንቡ ሶስት ነገሮች አሉ ኬክ ዶናት አፕል አፕል ና ሙዝ አሉ አራት ናቸው እነሱ በሚወርዱበት ጊዜ ኬኩን ከወሰድን ከላይፋችን ላይ ሁለት ይቀንሳል ከዛ ደግሞ ዶናቱን ከወሰድን ደግሞ ከላይፋችን ላይ አንድ ይቀንስብናል ማለት ነው አንድ ዶናትና አንድ ኬክ ከወሰድን በአንድ ጌሙን አለቀ ጌም ወበር ግን አፕሉንና ሙዙን ከሰበሰብን ደግሞ እየጨመረ ስኮራችን እየጨመረ ይሄዳል ማለት ነው ሙዙ የሚጨምር የሚጨምረው ስኮራችን ላይ ሁለት ነው የሚጨምርልን ስኮሩ ሲነሳ ከዜሮ ነው የሚጀምረው ከዛ ሁለት እየጨመረበት ነው ሙዙን ከሰበሰብን ሁለት ሁለት እየጨመረበት ነው የሚሄደው አፕሉን ከሰበሰብን ደግሞ አንዳንድ እየጨመረበት ማለት ነው የሚሄደው ስለዚህ ከኛ የሚጣበቀው ምንድነው ነው አፕሉንና ሙዙን መሰብሰብ ነው ቀጥሎ ደግሞ ቪዲዮ ወደ ቪዲዮ ስንሄድ ቪዲዮ አንድ እንትን አለች ወፍ አለች እሷ ትሄዳለች በምትሄድበት ጊዜ ከላይ ከላይ አሉ ፎቅና እንትን አለ ዛፍ አለ ከዛ ስትሄድ እሱን በፎቁ ትክክል ከሆነች ፎቁ እንዳይመታ እንትን አለብን ግን ከፎቁ ትክክል አድርገን ብናቆሙ እንደ ቪዲዮ ይሄድልናል ማለት ነው ስለዚህ እኔ የሰሩት እነዚህ ናቸው ስለዳመጣችን ፈርሚና በጣም በጣም አንድ ጌም ነው አሁን ልጆች ኤሌክትሪክ መንካስ ስለሌለባቸው ኤሌክትሪክ ከላይ አንድ አለ እና ሁለት የሚወርዱ ነገሮች አሉ አንደኛው የኤሌክትሪክ አይነት ይወርዳል በአንድ ጎን? አንድ ጊዜ ኤሌክትሪክ ይወርዳል አንድ ጊዜ ደግሞ ፍሩቶች ይወርዳል ኤሌክትሪኩን ከነካ ስኮራችን ላይፋችን ይቀንሳል ስኮር ደግሞ የሚጨምረው ፍሩቶቹን ስንነካ ስለዚህ ልጃችንን ኤሌክትሪክ ከያዝን አደጋ ሊያመጣ እንደሚችል በዚህ አጋጣሚ አንቺ በሰራሹ ማስተማር እንችላለን አደለም በነገራችን ላይ ሁል ጊዜ የሚቀርበንን ነገር ነው ምንሰራው እነ ፈርሚና እንግዲህ ልጅ ናቸው ስለታዩቸው ስለዚህ በጣም ለነሱ የሚቀርበው ጌም እና ጨዋታ ነው አይደለ ስለዚህ እየሰሩ ያሉት በጨዋታ ነው ከፍ እያሉ ሲመጡ ደግሞ ምን አይነት ለውጥ ሊያመጡ እንደሚችል እንግዲህ በጊዜ ሂደት እናያለን ግን አትጠራጠሩ ዛሬ የጀመሩት ነገር ነው ነገ ትልቅ ነገር ላይ የሚያደርሳቸው እድሉን ስለሰጣችሁ አመሰግናለሁ ስሜ አርሲ ማተክል ይባላል አሁን ስለሰራናቸው ሁለት ጌሞች ነው ከሁሉም የሚለየው የሁለታችን የሰራ ነው ከችግር የተነሳ አይነት አይደለም ዝም ብሎ ለጨዋታ አይነት ነው የሰራ ነው እና አንደኛው ዩቲብ ላይ ያየነውን እንዳለ ሙሉ ለሙሉ በሱ በመገልበጥ ነው ስፕራይቶቹን ብቻ በመቀየር ነው አንደኛው ደግሞ ከሱ የሚለየው የጨመረን በ50 50 ስኮራችን እየጨመረ በመጣ ቁጥር ባክድሮፓችን ይቀየራል እና ደግሞ መቶ ላይ ስንደርስ ዩዊን የሚል ባክድሮፕ ያመጣልናል እና ሁሉም ሀይድ ይደረጋሉ ላይፋችን ዜሮ ሲሆን ደግሞ ጌም ኦቨር የሚል ባክድሮፕ ይመጣል ስሜ ዮርዳኖስ ተክሊ ይባላል አሁን የምናቀርብላችሁ ስለ ስክራች ነው መጀመሪያ ስክራች ምንድንነው ስንል ስክራች ጌም የምንሰራበት አፕሊኬሽን ነው ማለት አሁን የሰራ ነው ደግሞ ሁለት ኳሶች አሉ እና ደግሞ ባስኬት ቦል አለ ከስር ባስኬት አለ በሱ ባስኬት አረንጓዴውና ሰማያዊ በምንሰበስብበት ጊዜ አረንጓዴው ስኮራችንን አስር ይጨምርልናል ሰማያዊ ደግሞ አምስት ይጨምርናል የባስኬትቦልን ኳስ በምነካበት ጊዜ ግን ላይፋችን ይቀንሳል ላይፋችን አምስት ነው አምስት ጊዜ ከነካ ነው እንፈሩሻል ነገር ግን አንድ ሲቀረን ማስጠንቀቂያ ይሰጠናል የሆነ ድምፅ አለው በድምፁ ማስጠንቀቂያ ይሰጠናል ደግመን ከነካ ነው ጌም ኦቨር ይለናል አመሰግናለሁ ኢልሃም ጋር ተመሳሳይ ነገር ነው የሰራችሁ ግን እንዴት ተመሳሳይ ነገር እንደሰሩ ቢያንስ ትንጋር በመጀመሪያ ድሉ ስለ ስጠኝ አመሰግናለሁ ስሜ አቤ ማድማስ ይባላል እኔና ኢልሃም አንድ አይነት ይሰራ ነው ሚስተር ሰለሞን በሰጠን ግሩፕ አንድ ላይን ስለነበረን ሁለታችን አንድ አይነት ሀሳብ አምጥተን ነበረ ለዛ ሁለታችን የሚያመጣ ነው ሀሳብ የሰራ ነው ለዛ ነው ለውጤ ሎን ከለሩ ምን ሁሉም አንድ አይነት ነው አንዳንድ ነገሮች ይለያያ እስቲ አንዳንድ የሚለያዩበትን ነገሮች ብቻ እንገኝ አሁን ከኢልሃም የኔ የሚለየው ቀለሙ ከሆነ የእሷ ቢጫ ነው የኔ ቀይ ነው ምናምን ከሆነ በቃ የሚለየው ንገሪ እኔ ሰራውት ከኢልሃም የሚለየው የእሷ ኬክ ና ዶናት ሲወርድ ለፊቅ ይቀንሳል የኔ ደግሞ ዶናቱ ብቻ ይወርዳል ዶናቱን ሲነካው ላይፉ በአንድ ይቀንሳል ከዛ ያሉት ፍራፍሬዎች ደግሞ ሙዝና ብርቱካን ናቸው

እና እሷ ደግሞ ባክትሮፑ በውሃ ዳርቻ አካባቢ ነው የእኔ ደግሞ ከውሃ ውስጥ ባለው የውሃ ክፍል ነው ማለት አድማስ ይባላል እኔም የሰራውት ጌም ነው ስክራችሪን በመጠቀም ነገር ግን በአጋጣሚ ከዮሴፍ ጋር የሚመሳሰል ሀሳብ እና እኔ የሰራሁትኝ ዛፍ አለ ከላይ ፀሀይና ውሃ ይወርዳል እና ፀሐዩ በሚነካው ጊዜ ዛፉን ስኮሩ በሶስት ይጨምራል ውሃው ሲነካው ደግሞ በሁለት ይጨምራል እና መብረቅ አለ ያ መብረቅ ሲነካው መጀመሪያ ላይፋችን ሶስት ነው መብረቁ በሚነካው ጊዜ ላይፉ አንድ ይቀንሳል ማለት ነው ስለዚህ ይሄ ዛፍ ለማደግ ፀሐይና ውሃ ያስፈልገዋል ፎቅ አደለም መብረቅ ጊዜ አንድ ላይፍ ይቀንሳል በመጀመሪያ ድሉ ስለተሰጠኛ አመሰግናለሁ ስሜ ዳይት ይባላል እኔ የሰራውት ጌሙን እስክራችን በመጠቀም ነው የሰራውት ጌም ገሲንግ ጌም ነው መጀመሪያ አንድ ስፕራይት ሷም ካትናት ከዛ ከአንድ እስከ አስር ቁጥር ገምቱ ትለናለች ሶስት ላይ ፋለን ትክክል በአገኘን ቁጥር ስኮራችን እየጨመረ ይመጣል ልክ ቁጥሩን በስተት ካላገኘ ነው ደግሞ ላይፋችን በአንድ እየቀነሰ ይመጣል ከዛ ላይፋችን ካለቀ ጌሙ ያቁምና ራሱ ከእንደ አዲስ ያስጀምረናል ስላደመጣችሁን ያመሰግናለሁ እንግዲህ ይሄ ነው ልጆቻችን ስልክ ላይ ረጅም ሰዓት የሚያጠፉትን ጌም ላይ ፍዝዝ ብለው ለአይናቸው ለአይምሯቸውም ለምሳሌ እነዚህ ቁጥሮች ልክ የሰውነት እንቅስቃሴ ስናደርግ ሰውነታችን የተስተካከለ እንደሚሆነው ሁሉ አይምሯችንም የሚዳብረው በቁጥር ነው ስለዚህ ልጆቻችን ጌም በጣም ነው የሚያፈዛቸው ማፍዘዝ ብቻ ሳይሆን እንግዲህ አንድ በሽታም ተፈጥሯል አ ጌም ዲስኦርደር የሚባል ልጆች በጌም አዲክትድ ሆነው ሪሃብሊቴሽን ሴንተር ተፈጥሮ ልጆች ገና በዚህ እድሜያቸው እዛ ሴንተር ውስጥ ገብተው ከጌም ከአዲክሽን እንዲወጡ ሱስ ሆኖባቸው መማር አቅቷቸው ትውልድ ቤት መሄድ አቅቷቸው መተኛት አቅቷቸው እየታመሙ ነውና እንደዚህ አይነት ነገሮችን ግን ሲሰሩ ስራ ነው የሚሰሩት ሁለተኛ ነገር ደግሞ በፕሮግራም ምክንያቱም እነዚህ ልጆች እኛ ጋር የሚሰሩት በሙሉ መምህር ሰለሞን ፕሮግራም አውጥቶላቸው ልጆች መጫወት አለባቸው የሚጫወቱበት ጊዜ የሚያጠኑበት ጊዜ የሚመገቡበት ጊዜ የሚተኙበት ጊዜ ልጆች በጣም እንቅልፍ መተኛት አለባቸው ምክንያቱም እንቅልፍ እንድንነቃ ደግመን እንድንሰራ የሚያደርገን ነገር ነው ስለዚህ ተደብቀው ስልክ ከማየት እንዲገላገሉ እኛም ደግሞ ከእንደገና እድሜ ለነ ሰለሞን እና ቢንያም እኛም ራሱ እኔም ራሴ እንዴት ለልጆች ጊዜ መስጠት አለብኝ እንዴት መስራት አለብኝ እንዴት ከልጃችን ጋር ማሳለፍ አለብን የሚለውን ነገር እኔ ሁላችንንም አስተምረውናል እስኪ ለመምህራኖች ሞቅ ያለ ጭብጨ ነው